ማሐይሙም ፕሮፌሰሩም አንበውት የሚረዱት መጽሐፍ መጽሐፍ ቅዱስ ብቻ ነው ይህን መጽሐፍ ቅዱስ ጽፎ ለመጨረስ መቶ ዓመታት ገደማ ነው አጠቃላይ ፈጀባቸው በ1600 ዓመት ጋፕ ውስጥ ያለ የተለያየ ጄኔሬሽን ውስጥ የነበሩ በእግዚአብሔር መንፈስ የተነዱ ሰዎች ከአረባ በላይ ሰዎች ጽፈውታል አንዱ ያለው እዛ የመጀመሪያው ጸሐፊ ክርስቶስ ሳይወለድ 1 ቶ 1520 ላይ ነው የጀመረው ሙሴ የመጨረሻው ጸሐፊ በ96 ነው የጨረሰው ዮሐንስ አንድ ላይ 1 1600 ዓመት ውስጥ በተለያየ ባህል ውስጥ በተለያየ ስልጣኔ ዘመን በተለያየ ቴክኖሎጂ በተለያየ አስተሳሰብ በተለያየ ሁኔታ ውስጥ በነበሩ ሰዎች ከአርባ በላይ በሆኑት አንዱ መንፈስ ቅዱስ ትውልድ ሲያልፍ የማያልፈው እያጻፋቸው የጻፉት ስለሆነ በዓለም ላይ በ መቶ ዓመት ርዝመት ውስጥ ተጽፎ በተለያየ ካልቸር በተለያየ ባህል ውስጥ በተለያየ ባክግራውንድ ውስጥ በተለያየ ስልጣኔ ውስጥ በነበሩ ሰዎች ተጽፎ ወጥ የሆነ መጽሐፍ ከጅማሬው እስከ ፍጻሜው ሄዶ የዘጋ መጽሐፍ ያልተቆራረጠ ሀሳብ ያለው መጽሐፍ መጽሐፍ ቅዱስ ብቻና ብቻ ነው እስካሁን ሁሉም የሃይማኖት መጽሐፍቶች በአንድ ጊዜ ሰዎች ቁጭ ብለው በሆነ ጊዜ ጽፎ የጨረሱትን ምናልባት አንድ ሰው የሆኑ ሰዎች በአንድ ጊዜ አንተ አንቴን ክፍል አንድ ሺ ስድስት መቶ ዓመታት የፈጀ ለመጽሐፍ ብቻ በዛ ውስጥ ግን የጻፉት ሰዎች አንዱ ከአንዱ ማይተያይ ማይተዋወቅ ርቀታቸው የአንዱ ከአንዱ ማይደራረስ ከሙሴና ከዮሐንስ መካከል ያለው የስልጣኔው ራሱ ልዩነት ምንም አይገናኝ የስነ ጽሁፍ ባህሉም የማይገናኝ ሆኖ ተጀምሮ እስኪያልቅ አንድ ወጥ ሀሳብ የተጻፈበት የመጽሐፉም ሀሳብ ምንም ሌላ አንድ ወደዛ አንድ ወደዛ ማሄድበት የሆነን ነገር ፍለጋና ቆጠራ የሚሄድ መጽሐፍ መጽሐፍ ቅዱስ ብቻ ነው ከዚህ መጽሐፍ በስተቀር በዓለም ላይ ሌላ መጽሐፍ የለው ለዚህ ነው ነቢያት የእግዚአብሔር መጽሐፍ ከእግዚአብሔር መጽሐፍ ፈልጉ ከእርሱም አንቡ ብለው የተናገሩትና እና ኢሳያስ እና በዚህ ሁሉ ዘመን ውስጥ በተለያየ ሰዎች ተጽፎ ሀሳቡ ያልተጋጨ ወጥ መልእክት ይዞ የሚሄድ ወጥ ካራክተር ፍለጋ የሚሄድ አንድ ሀሳብ ላይ ተንተርሶ ነገሮቹን እያየ የዳሰሰ እዛ ጋር ለመድረስ የሚሄድ መጽሐፍ መጽሐፍ ቅዱስ ብቻ ነው አስር ሰው ኮ እዚህ እዚህ አሁን ራሱ አስር ሰዎች አምጥተን አንድ ርዕስ ሰተናቸው እስቲ በዚህ በዚህ አበባ ላይ ሀሳባችሁን ጻፉ ብለ አስር ሰው ብታጽፍ አስር አይነት ነው የሚጽፍል አስር አይነት አንዱ በጣም አበባው ደስ ብሎኛል ይላል አንዱ ምን ዋናው አበባ እያለ አርተፊሻል ምን ያደረጋል ይላል አንዱ ሌላ እኔ ቀዩ የተመች እኔ ነጩ ነው እያለ አስር ነው የሚጽፉት አንድ ሺ ስድስት መቶ ዓመት ውስጥ እየኖረ ሰው አንድ ሀሳብ ሲጽፍ ሳይጋጭ ሲቀር ሲስማማ አንዱ አንዱን ሲደግፈው ታሪክ ሲቀጥል በተለያየ ጂኦግራፊ ላይ ተቀምጠው ማይተዋወቁ ማይገናኙ ሰዎች የዛን መጽሐፍ እንኳን አንዳንደኛው ያላነበበ አንዳንድ ጊዜ በምሁር ምሁር እዚህ ውስጥ ገብቶ ጽፏል እንደ ሙሴ አይነት የግብፅን ጥበብ የተማረ እንደ ጳውሎስ አይነት ፕሮፌሰሩ ግርስር ቁጭ ብሎ ያለ መሀይም እዚህ ውስጥ ጽፏል እንደ አሞፅ አይነት ነቢይን ህቢሉት ራሱ አትቀልዱ የሚል ነቢይ መሆኑን ሳያቅ ግን ሚጽፍ ነቢይ መሆኑን ሁላ ሰው እየነገረው አትቀልዱ እኔ ላም ነው የምጠብቀው ከብት ጠባቂ ነኝ ነቢይ ይፈልጉ እና ግን ይጽፋል እንደ ጴጥሮስ አይነት እንደ ዮሐንስ አይነት ፊደል ትምህርት ቤት አቡ ያልቆጠረ የትም ያልገባ እንደ ጳውሎስ አይነት ምሁር እዚ ውስጥ ተሳትፎ መጽሐፍ ቅዱስ በግልጽ እንደሚናገር ዮሐንስና ጴጥሮስም መጽሐፍትን ያልተማሩ ነበሩ ይላል አይደብቅም ግን የጴጥሮስ መልእክት ላይ ሰዎች የቴዎሎጂ ዶክትሬታቸውን ይሰራሉ በአንደኛ ጴጥሮስ ላይ ነው እኔ ጥናቴን የሰራውት ይላል ማን በቴዎሎጂ ዶክትሬቱን የሰራው ሰውዬ ጴጥሮስ ምንድን ነው ጨዋ ጴጥሮስ ጴጥሮስ እኮ በእጁ እንደዚህ አርጎ አልጻፈም ማርቆስን ነው የያዘው ማርቆስን ጻፍልኛል እኔ ድክቴት አረጋ አለው ምነግርህን ይጽፋል አውቶሪቴቲቭ ነው ከጴጥሮስ መልእክት ጋር ክርክር ጭቅጭቅ የለም ማህይም ጻፎ ብሎ የለም ፕሮፌሰሩንም ማህይሙንም ስርዓት የሚያዚዝ ባለስልጣን ቃል ያጽፋል ማርቆስ ይጽፍለታል እንደ ጳውሎስ አይነትም ምሁር እንደ ጴጥሮስ አይነትም ሰው እዚሁ ጽፈዋል ሀሳባቸው ግን አንድ ነው በምንም አይነት ሂሳብ አንድ ፕሮፌሰርና አንድ ማህይም ስለዚህ አበባ አንድ አይነት ጽሁፍ ሊጽፏችሁ የመጽሐፍ ሚገርም ምንድ ነው ሲባል ይህን ጉዳይ ያመጣው ምሁሩም በእውቀቱ አልጻፈውም ማይምነቱም በማይምነቱ አልጻፈውም ሁሉንም ይነዳ የነበረ አንድ መንፈስ ነው መጽሐፍ ቅዱስ የተጻፈው እየተመሩ ሳይሆን እየተነዱ ጴጥሮስ ራሱ ማሀይሙ እንደዛ ጻፈ ምን እዚ ውስጥ የተጻፉትን ሁሉ ቅዱሳን ሰዎች በመንፈስ ቅዱስ እየተነዱ መነዳት ምን ያሳያል መነዳት እየተመሩ አይደለም እየተመሩ ቃል ይሄ ሁሉ ሰው እየተነሳ እኔም በመንፈስ ነው የምመራው አንድ መጽሐፍ ጽፋለሁ ሊል ነው መነዳት መነዳት ምንድን ነው እስ በመኪና ውሰዱት መኪና ሲነዳ መኪናው ወደ ፈለገበት ነው የሚሄደው አሜን ነው ሹፌሩ አቤት ሹፌሩ እንደ ጴጥሮስ እንደ ጳውሎስ አይነትም መረጃ ያለው የህግ አዋቂ ሆኖንም ይነደዋል ነጂው ስንት ነው አንድ ሁሉም የሚፈልጉትን መለፍለፍም ማውራትም መጽሐፍም መጨመርም አሳብ አስተያየትን ልጣል ማለት አይችሉም ሁሉንም ማን እየነዳቸው አንዱ መንፈስ ትውልድ ያልፋል በ ቶ ዓመት ውስጥ እኮ ሁለት ሺህ ትውልድ አልፏል ግን መንፈስ ቅዱስ መለኮት ነው የስላሴ አንዱ አካል ነው አምላክ ነው እማይሞት ነው እውቀቱ አንዲት ነች እውቀት ነች ያችን እውቀት ለሁሉም ይሰጣል ሳይገባቸው ሁሉ የጻፈዋሉ አንተ ምን አለፋል ጻፍ በኋላ ምንም ግን አልገባኝም ይላል አንተ አይገባህም ጻፍ እና ማነው ነው ያልገባሁ ታዲያ እንዴት ነው የሆነ ዘመን አለ ያን ጊዜ ያለ ትውልድ ይገባዋል ጻፍ እነ ዳንኤል ሳይገባቸው ይጻፉታል ጴጥሮስ ራሱ የጳውሎስን መልእክት ና ጴጥሮስ ጴጥሮስን ታቁት የለ ካሰረ የሚፈታ የሌለው ሰውዬ ከኢየሱስ ቀጥታ ስልጣን የተቀበለ ሰው ጴጥሮስን ታቁታላችሁ ሃናንያና ሰጲራ ፊቱ ዱብ ያሉ ማለት እሱ ሰው ጳውሎ የጳውሎስን መልእክት ራሱ አንቦ ማለት ወንድማችን ጳውሎስ በጻፈው መልእክት ውስጥ ለመረዳት የሚያስቸግሩ ብዙ ነገሮች አሏል አልካደም አልካደም ስለዚህ ያን መንፈስ ቅዱስ እየነዳ መንፈስ ቅዱስ ሲያበራው የሚገለጠውን ነገር ጻፉ ሰዎቹ